seasonal pattern of rainfall ነው የምናየው። ወቅት ምን ይመስላል? የወቅት ፓተርን summer rainfallን በምናይበት ጊዜ የክረምት ዝናብን ነው የምናየው እና as the ITCZ ማለት intertropical convergence zone ነው converge የሚያደርጉበት ዞን ነው zone of convergence of northeast and southeast trade winds ከሰሜን ምስራቅ እንዲሁም ከደቡብ ምስራቅ የሚመጡ ንፋሶች ኮንቨርጅ የሚያደርጉበት የሚገናኙበት ዞን ነው ይሄ ITCZ እና ይሄ ምን ያደርጋል drifts towards the north in northern hemisphere summer or ክረምት the equatorial westerly winds from the south Atlantic Ocean invade most parts of Ethiopia ምን ከደቡብ የአትላንቲክ ውቅያኖስ የሚነፍሰው ንፋስ ምን ያደርጋል አብዛኛው የኢትዮጵያውን ክፍል ኢንቬድ ያደርገዋል ወይንም ይወረዋል ማለት ነው ስለዚህ while the trade winds from the north retreat from the country trade wind ከኖርዝ የመጡት ከሰሜን በኩል የመጡት ምን ያደርጋሉ ወደ ኋላ ያፈገፍጋሉ ስለዚህ ከደቡብ በኩል የሚነፍሰው ከደቡብ አትላንቲክ ምስራቅ ከደቡብ አትላንቲክ ውቅያኖስ የሚመጣው ንፋስ እርጥበት አዘል ንፋስ መጥቶ የኢትዮጵያን አብዛኛውን ክፍል ይወረዋል እና the ITCZ's southward drift marks the onset of the trade winds from the north which causes the retreat of equatorial monsoons ስለዚህ such periodical shifts in the flow pattern of wind causes rainfall to variable and seasonal in Ethiopia እንደዚህ ከታች የመጣው የደቡብ ከደቡብ ውቅያኖስ የመጣው ንፋስ ሰሜናዊውን ንፋስ አባሮ በሚገባበት ጊዜ እንደዚህ ወቅት እንዲቀያየር ወቅት እንዲፈጠር ያደርጋል ማለት ነው በኢትዮጵያና rainfall in Ethiopia is seasonal በኢትዮጵያ ዝናብ ወቅታዊ ነው varying in amount over space and time ምን ይሆናል በጊዜና በቦታ የተገደበ ነው ቦታ ሲቀያየር ጊዜ ሲቀያየር መጠኑም ይቀያየራል የዝናብ መጠኑ ይቀያየራል የተለያዩ ቦታዎች የሚዘንበው ዝናብ ተመሳሳይ መጠን የለውም ስፔስ በመናይበት ጊዜ በተለያየ ጊዜ የሚዘንበው ዝናብ ተመሳሳይ መጠን የለውም ታይምን በመናይበት ጊዜ there is the long and heavy summer rain which is normally referred to as the big rain or ክረምት በጣም ዝናብ የሚዘንብበት ወቅት አለ ይሄንን ከባድ ዝናብ የሚዘንብበት ወቅት ክረምት እንለዋለን እና there are also short and moderate rains in autumn በቀለል ያለ ዝናብ ደግሞ አለ መከር ላይ autumn በሚባለው መንዝ ላይ ወይንም ጠቢ እንላለን በአማርኛው winter በጋ ደግሞ winter and spring በልግ ወይንም ጸደይ የሚባሉ ወራት አሉ winterን በመናይበት ጊዜ ዝናብ ብዙም የማይዘንብበት ነው spring እንዲሁም ጸደይም ትንሽ ዝናብ ወይንም ብዙም ዝናብ የሌለበት በጣም ሞቃት ያልሆነ ዝናብ የሌለበት ወቅት ነውና they are collectively called the little rains ብዙም ዝናብ የሌለባቸው ወቅቶች ናቸው በጋና በልግ in contrast to the rest of Ethiopia southwestern Ethiopia gets rain for a long period that stretches usually for more than 8 to 10 months ከዚህ በተቃራኒ ደግሞ ከሌላው የኢትዮጵያ ክፍል በተቃራኒ ደቡብ ምዕራብ አካባቢ የኢትዮጵያ ደቡብ ምዕራብ አካባቢ ለረጅም ጊዜ ዝናብ የሚዘንብበት አካባቢ አለ ይህም ዝናብ ከ8 እስከ 10 ወር ይዘንባል እና ከሌላው የኢትዮጵያ ክፍል ለየት ያደርገዋልና other regions for instance the southeastern lowland ሌሎች ክፍሎች ደግሞ ለምሳሌ የደቡብ ምስራቅ ዝቅተኛ ቦታዎች receive rain twice a year ዝናብን በአመት ሁለት ጊዜ ነው የሚወስዱት these rainy seasons do not correspond with ክረምት or በጋ እነዚህ ዝናባማ በደቡብ ምስራቅ አካባቢ ያሉ ዝቅተኛ ቦታዎች የሚቀበሉት ከክረምትና ከበጋ ጋር ተያይዞ አይደለም የተለየ ባህሪ ነው ደግሞ እነሱ ያላቸው in most of highland Ethiopia the main rainy season is in summer June to September በአብዛኛው ሃይላንድ አካባቢዎች ከፍተኛ ቦታዎች ላይ ዋናው የዝናብ ሲዝን ወይንም ወቅት መች ነው ሰመር ነው ወይንም ክረምት ነው ከጁን ከሰኔ እስከ መስከረም ድረስ
በዚህ ጊዜ ITCZ ኢንተርትሮፒካል ኮንቨርጀንስ ዞን ነው የምንለውና is to the north of Ethiopia. During this season, the whole country, with the exception of a few places, is under the influence of the southwest equatorial westerly winds from the South Atlantic Ocean or of the southeasterly winds from the Indian Ocean. በዚህ ወቅት ላይ አንዳንድ ቦታዎች ናቸው እንጂ ዝናብ እንትን ማይሉት አብዛኛው የኢትዮጵያ ክፍል በዚህ ንፋስ ከደቡብ አትላንቲክ ውቅያኖስ በሚመጣው ንፋስ አፌክትድ የሚሆን ነውና በዛ ምክንያት ያ ተሸክሞ የሚመጣው ዝናብ እርጥበት ወደ ዝናብ ይሆናል። እንዲሁም ከኢንዲያን ኦሽንም ከህንድ ውቅያኖስም የሚነፍሰው ንፋስ እርጥበትን ይዞ ይመጣል። ኢፌክትስ ኦፍ ዘ ሳውዝ ዌስት ኢኳቶሪያል ዌስተርሊ ዊንድስ ይሄኛው ደግሞ ሳውዝ ዌስት ኢኳቶሪያል ዌስተርሊ ዊንድስ ምስራቃዊ ነፋስ ከደቡብ ምዕራብ የሚመጣው ምስራቃዊ ነፋስ ምን ተጽዕኖ ያደርሳል? ዘ ሳውዝ ዌስት ኢኳቶሪያል ዌስተርሊ ዊንድስ ኦሪጂኔት ፍሮም ሳውዝ አትላንቲክ ኦሽን ከየት ነው? ቀደም የተባለው ከደቡብ አትላንቲክ ውቅያኖስ የሚመጣ ዝናብ they blow over the humid regions of the Gulf of Guinea, the Congo Basin, the Central Africa on their way to Ethiopia. እየነፈሱ ማንን አልፈው ነው የሚመጣው? ይሄ ንፋስ ከደቡብ አትላንቲክ ውቅያኖስ ይነሳና ገልፍ ኦፍ ጊኒን አልፎ የጊኒን ባሕረ ሰላጤ አልፎ የኮንጎ ቤዚንን አልፎ ሴንትራል አፍሪካን አልፎ ወደ ኢትዮጵያ ይመጣልና when these winds approach Ethiopia they encounter highlands. ይሄ ንፋስ እንደዚህ እየነፈሰ እየመጣ ኢትዮጵያ ሲደርስ ኢትዮጵያ ተራራማ አካባቢዎች ወይንም ከፍ ያለ አካባቢ ሃይላንድ ያገኛ ኢንካውንተር ይገጥመዋል ማለት ነው ይሄ ንፋስና when they start ascending over the highlands they cause heavy rains in southwestern Ethiopia because they are moisture laden. እና ይሄ ንፋስ መጥቶ ይሄንን ሃይላንድ ወደ ላይ ለማውጣት በሚሞክርበት ጊዜ የያዘው እርጥበት እዛ ይዘንባል ወይንም ዝናብ ሆኖ ይወርዳል እርጥብ ስለሆነ ንፋሱ። however the amount of rainfall gradually decreases as the winds move north and northeastwards. እና ይሄ የዝናቡ አይነት ወይንም መጠን ምን ይሆናል? ዲክሪዝ ያደርጋል። ንፋሱ ወደ ላይ እየነፈሰ ወደ ኖርዝ ኢስት ዋርድ እየነፈሰ በሚሄድበት ጊዜ የዝናቡ መጠን እየቀነሰ ይሄዳል። ሃይላንድ ኢትዮጵያ receives the widest coverage of the current rains. የክረምት ዝናብን በስፋት የሚቀበለው የኢትዮጵያ ከፍተኛ ቦታ ሃይላንድ ኢትዮጵያ ነውና though the amount that falls in different areas varies. በተለያዩ አካባቢዎች ላይ የሚዘንበው ዝናብ መጠኑ የተለያየ ነው። the south west experiences the longest ክረምት rain. ቀደም እንደተባለው ደቡብ ምዕራብ አካባቢ ለረጅም ጊዜ ይዘንባል በአመት ከ8 እስከ 10 ወር እንግዲህ ክረምት lasts for only 2 or 3 months in the extreme northeast highlands. በኖርዝ ኢስት ጫፍ ያሉ ሃይላንዶችን ደግሞ በመንወስድበት ጊዜ ክረምት 2 ወይንም 3 ወር ብቻ ነው የሚቆየው በጫፍ ባሉ ከፍተኛ ቦታዎች ላይ። the eastern escarpments of the north eastern highlands and associated lowlands the Afar region remain dry. እንደዚህ ኢስተርን እስካርፕመንቶች ወይንም ገደሎች እንዲሁም የሰሜን ምስራቅ አይላንዶች ከፍተኛ ቦታዎች እንዲሁም ላውላንድ ዝቅተኛ ቦታዎች እንደ አፋር ያሉ አካባቢዎች ደረቅ እንደሆኑ ይቆያሉ because they are in what is called rain shadow የሚባሉ አካባቢዎች ናቸው። በዚህ ምክንያት effects of the southeasterly winds ከደቡብ ምስራቅ የሚመጣው ንፋስ ደግሞ የሚያደርሰው ተጽዕኖ ምንድነው? the southeasterly winds that originate from the Indian Ocean. ይሄ ደግሞ ከህንድ ውቅያኖስ የሚነሳ ንፋስ ነው። blow over Ethiopia's southeastern highlands and associated lowlands. ወዴት ነው የሚነፍሰው? ወደ ኢትዮጵያ ደቡብ ምስራቅ ባሉ ከፍተኛ ቦታዎች እንዲሁም ዝቅተኛ ቦታዎች ላይ ነውና however these winds lose their moisture over the East African highlands before they reach Ethiopia. ነገር ግን ይሄ ንፋስ እርጥበቱን የት አካባቢ ምስራቅ አፍሪካ ባሉ ከፍተኛ ቦታዎች ተራራማ አካባቢዎች ላይ ትቶ ነው የሚመጣው። ኢትዮጵያ ከመድረሱ በፊት እዛ ምስራቅ አፍሪካ ላይ ትቶ ይመጣል እርጥበቱን።
Therefore the country's southeastern highlands and associated lowlands that receive the winds remain relatively dry ስለዚህ እዛ ትቶ ስለሚመጣ እርጥበቱን ደረቅ ንፋስ ነው ማለት ነው የሚመጣው ስለዚህ ይሄ ንፋስ የሚያገኛቸው አካባቢዎች ደረቅ እንደሆኑ ይቆያሉ ሰመር ሬንፋል ያንን ይመስላል የክረምቱ ዝናብ ኢትዮጵያ ላይ የሚዘንበው አብዛኛው ከህንድ ውቅያኖስ ከደቡብ አትላንቲክ ውቅያኖስ እንደሆነ ማየት እንችላለን ዊንተር ሬንፋል በመናይበት ጊዜ በበጋ ወቅት ደግሞ ያለውን የዝናብ ሁኔታ ስናይ in winter the ITCZ shifts farthest south ወደ shift ያደርጋል ይሄ ወደ south ይሄ intertropical convergence zone ወደ ደቡብ shift ያደርጋል most of Ethiopia comes under the influence of northeast trade winds which originate from west Asian high pressure centers በዚህ ጊዜ ኢትዮጵያ በጣም የምትጠቀው በየትኛው ንፋስ ነው ከየት በሚመጣው ንፋስ ነው ከምዕራብ እስያ ሃይ ፕሬሸር ካላቸው ከፍተኛ ግፊት ካለባቸው አካባቢዎች በሚመጣ ንፋስ ነውና these winds are cold and dry ይሄ የሚነፍሰው ንፋስ ደረቅ ነው ቀዝቃዛ ነው and they carry little or no moisture ምንም እርጥበት ወይንም ትንሽ እርጥበት ወይንም ያለ እርጥበት ነው የሚንቀሳቀሱትና giving most of the country a dry winter ስለዚህ ለኢትዮጵያ አብዛኛው ፓርት dry እንዲሆን ደረቅ እንዲሆን ያደርጋሉ only the Red Sea coastal plains including parts of the Afar region receive rain በዚህ ወቅት ዝናብ የሚያገኙት አካባቢዎች ቀይ ባህር የባህር ዳርቻ እንዲሁም የአፋር ክልል ጥቂት አካባቢዎች ዝናብ ያገኛሉ this rain is little in amount and is due to the area's proximity to the Red Sea እና ይሄ ዝናቡም በመጠን ትንሽ ነው another exception to this lack of rain is southwestern Ethiopia ሌላው ደግሞ exception የዝናብ እጥረት የማያጋጥመው southwestern ደቡብ ምዕራባዊ ኢትዮጵያ ነውና in winter this region is still under the influence of equatorial westerly winds although they are now weak አሁንም በበጋም ቢሆን ይሄ የሳውዝ የደቡብ ምዕራብ አካባቢ አሁንም ተጽዕኖ በማን ስር ነው በኢኳቶራል ከኢኳቶራል የሚመጣው ምዕራባዊው ንፋስ በዛ ውስጥ ነው ምንም እንኳን በዚህ ወቅት ዊክ ቢሆንም ደካማ ቢሆንም the moderate rain they supply to the region at this time is the area's smallest annual amount በዚህ አካባቢም ዝናብ ይዘንባል እዛ ደቡብ ምዕራብ አካባቢ ላይ እና በዚህ አካባቢ የሚዘንበው ዝናብ ግን ትንሽ መጠኑ ትንሽ ነው spring and autumn rainfall በመናይበት ጊዜ የበልግና የመከር ዝናብን በመናይበት ጊዜ in spring the ITCZ ወዴት shift ያደርጋል drifts to the north በስፕሪንግ በበልግ ወቅት ወደ ኖርዝ shift ያደርጋል lies across Ethiopia at this time a strong low pressure cell develops over the ሱዳን አካባቢ በዚህ ጊዜ ዝቅተኛ ፕሬሸር ያለበት አካባቢ ይፈጠራል ማለት ነው ወይንም ዴቨሎፕ ይሆናልና ይሄ ደግሞ ምን አትራክት ያደርጋል ይሄ ሴንተር ይሄ ዝቅተኛ ሎው ፕሬሸር መሆኑ this center attracts winds from the Gulf of Eden ከኤደን ባህረ ሰላጤ የሚነፍሰውን ንፋስ ይስባል ሌላው ኢንዲያን ኦሽን ሃይስ ከህንድ ውቅያኖስ የሚነፍሰውን ንፋስ ይስባል ማለት ነው These moist southeasterly winds blow across central and southern Ethiopia. ይሄ እርጥበታማ የሆነ ንፋስ ከምስራቃዊ ንፋስ ወዴት ይነፍሳል? ወደ ኢትዮጵያ መሃል አካባቢ እንዲሁም ወደ ደቡብ አካባቢ ይነፍሳል and they produce the big rains in the southeastern Ethiopia. በደቡብ ምስራቅ አካባቢ በኢትዮጵያ ደቡብ ምስራቅ ከፍተኛው ዝናብ እንዲዘንብ ምክንያት ይሆናል። The same winds produce the little rain of spring for the east central part of the northwestern highlands. ተመሳሳይ ንፋስ ይሄ ንፋስ በስፕሪንግ ወቅት ወይንም በበልግ ወቅት በምስራቅ ሴንትራል አካባቢዎች እና በሰሜን ምዕራባዊ አካባቢዎች ላይ ትንሽ ዝናብ እንዲዘንብ ምክንያት ይሆናሉ። These rains are often called bulk rain. የበልግ ዝናብ ይባላል ይሄ ዝናብ። Spring is the major rainfall season in the southeastern highlands and associated lowlands.
ስፕሪንግ ደግሞ ይሄ የበልግ ወቅት በደቡብ ምስራቅ ከፍተኛ ቦታዎች እና ላውላንድ አካባቢዎች በኢትዮጵያ ዝቅተኛ ቦታዎች ዋና የዝናብ ወቅት ነው ስፕሪንግ። ኦጋዴን አካባቢ፣ ቦረና ኦፍ ኦሮሚያ፣ ዘ ሳውዝ ኦሞ ዞን፣ ደቡብ ኦሞ ዞን እነዚህ አካባቢዎች ላይ የስፕሪንግ ዝናብ ነው ከፍተኛ የዝናብ ወቅት ለነዛ አካባቢዎች። the area's second rainfall season is autumn። ሁለተኛው የዝናብ ወቅት ለነዚህ አካባቢዎች autumn ነው ወይንም የመከር ወቅት ነው። in the south east peripheral lowlands the towns of Moyale and Kalafo also receive their rainfall in spring and autumn። በደቡብ ምስራቅ አካባቢ ያሉ ድንበር አካባቢ ያሉ ዝቅታማ ቦታዎች እንደ ሞያሌ እንደ ቀላፎ ያሉት በስፕሪንግ በኦተመን ነው ዝናብ የሚያገኙት በበልግ በመከር ወቅት። ሞያሌስ annual rain is about 1000 mm። የሞያሌ አመታዊ ሬንፋል 1000 ሚሊ ሜትር ነው። የከላፎ ደግሞ 500 ሚሊ ሜትር ነው። ፎር ሞያሌ ስፕሪንግ ላይ የሚዘንበው 50% ከ1000 ሚሊ ሜትሩ 50% ወደ 500 ሚሊ ሜትር የሚሆነው ማለት ነው። 50% ኦከር የሚያደርገው ስፕሪንግ ላይ ነው። 37% ደግሞ ኦተመን ላይ ነው። ለቀላፎ ደግሞ 60% ስፕሪንግ ላይ ነው። 33% ኦተመን ላይ ነው። rainfall regions and climates of ኢትዮጵያ ይሄንን በምናይበት ጊዜ ሰመር ሬን የሚያገኙ አካባቢዎችን እዚህ ጋር እናገኛለን። ዝናብ ደግሞ ስፕሪንግ ላይ እና ሰመር ላይ የሚዘንብባቸው አካባቢዎች ናቸው በዚህ መልስ ያሉት። እዚህ ጋር ከዚህ በታች ያሉት ደግሞ ዝናብን ስፕሪንግ ላይ የሚያገኙ ናቸው። እዚህ መሃል ላይ ያሉ ደግሞ year round rains except December to February ከዲሴምበር እስከ ፌብሩዋሪ ውጪ ከታህሳስ ጥርና የካቲት ላይ ብቻ ነው እዚህ ማይዘንባው። ሌላው ሙሉ ይዘንባል። ይሄ ሰርክል ውስጥ ያለው አካባቢ ይሄ ሳውዝ ዌስተርን እያለን ያየነው አካባቢ ላይ ነው። ከ8 እስከ 10 ወር ነው ዝናቡ የሚዘንባው እዚህ አካባቢ ላይ።